ማስቀመጣን ያላችሁ ከሳት ይደላ አዎ ሳውት ይበላ ይበላ ሰላም ሰላም ያርጅ ወንድምሽ ነው ወንድሜ ነው ቅድማሽ አካይት ማሳላችሁ ታ ባይዘይ በጣም አድናቂ ነኝ ኦኬ ቴንክ ዩ በጣም ቴንክ ዩ እኔ ነኝ እንደውም ፖስተር ተለጥፋይች እንዳናገርክ ያደረኩ ኧረ እባክሽ ኦኬ ምን በየቦታው ፖስተር ለጥፎታል በጣም ነገር አናገበው ባይዘይ ሙዚቃ በጣም ወጣለሁኝ ባይዘይ በጣም አድናቂ ነኝ ኦኬ ቴንክ ዩ በጣም እንደውም ስልክን ሰጠኝ ብለጣው እና እዚህ አራቱን ስልክ ደውላለሁ እንዴ ሩሴ ባርዮና በጣም ነው ሙዚቃ ማወዳ ቴንክ ዩ ቴንክ ዩ ነገር በጣም ቴንክ ዩ ሰላም ሻለ ለምን ዳጣፋ አረ ሙሽሮቹ መጥቁ መጣላ እታበዚ ይኸውልሽ መስወር ቀራሳን ስላሉ የኛን መስወር ከዛ በጓሮ በኩል አቀጣጫ አው ዳው እሺ በሙሽራው ፍቃድ ሙዚቃ ዘፈን ቀጅራለ ሁላችሁ በመሆናል ባካችሁ ያሆ ያሆ አሆ ያሆ ጀራስሽ ጉዳይ ቀኝ ጀራስሽ ጉዳይ ጀራስሽ ጉዳይ ቀኝ ጀራስሽ ጉዳይ ና ና ና ቆይ እንደሞ ትሮጣለ እንዴ እንት ነው እንዴ እና ምንድን ነው ከዚህ በላይ እንደምዘፍ ነው በጣም ያናደደኝ ምን እንደሆነ ታውቃል አላቅም ስራውን ማበላሸት አይደለም ዘይበላው እንደዛ አስጠቀጥቀ የነበረው ክትፎም እንደ ግራ ያንሽ ግን አንድ ሰው አይደለም እሺ በታው 80 ሚሊዮን ዝም ይመጣው